ሰላም እንዴት ናችሁ ቤተሰቦች? ዛሬ ስለ አክቲቭ ኮሚኒቲ ጋይድላይንስ ስትራይክ ዋርኒንግ እንዴት እንደሚጠፋ ካላጠፋችሁ ደግሞ ምን ሊከሰትባችሁ ይችላል የሚለውን ነገር ነው የምናየው። አክቲቭ ኮሚኒቲ ጋይድላይንስ ስትራይክ እንደምታውቁት ዩቲዩብ የመጀመሪያ ጥፋት ስናጠፋ ከሚላክልን ዋርኒንጎች ውስጥ አንዱ ነው። ይህን ዋርኒንግ በ90 ቀናቶች ውስጥ ሊጠፋልን የሚችለው በ90 ቀናቶች ውስጥ እንዲጠፋልን ግን ማድረግ ከኛ የሚጠበቅብን ነገር አለ። ያንን ካላደረግን ዝም ብሎ ነው የሚቀመጠው ማለት ነው። ዝም ብሎ ከተቀመጠና ሌላ ጥፋት የምናጠፋ ከሆነ ደግሞ እንደምታውቁት የመጀመሪያው ስትራይክ እናገኛለን። ተጨማሪ 2 ስትራይኮች ካገኘን በሶስተኛው ዩቲዩብ ቻናላችን ይዘጋል ማለት ነው። ስለዚህ ይሄንን ቀድሞ ማጥፋቱ ሞር አድቫንቴጅ ለኛ ይኖረናል። ድጋሚ እንኳን ጥፋት ብናጠፋ ያው ሰሆነ ጥፋት ማያጠፋ የለም። በተለያዩ ምክንያቶች ቪዲዮአችን የዩቲዩብን ኮሚኒቲ ጋይድላይንስ ሊጥስ ይችላል። የሰዎችን ቪዲዮ ተጠቅመን ስትራይክ ሊላክብን ይችላል። እንደዚህ አይነት ነገር በሚመጣብን ሰዓት የመጀመሪያ ዋርኒንግ ይሆንልናል ማለት ነው። ያለበለዚያ ግን ይህን ዋርኒንግ ማናጠፈው ከሆነ አንድ ተብሎ ነው የሚመዘገብን። ስለዚህ ይህን ዋርኒንግ ማጥፋት ኢምፖርታንት ነው። ምናልባት ዩቲዩብ ቻናላችሁ ላይ ይሄ ዋርኒንግ የሌለባችሁ ሰዎች ኢንኬዝ ኔክስት ታይም ሊመጣባችሁ ይችላል። ዩቲዩብ መጀመሪያ ላይ የሚልከው ዋርኒንግ ስለሆነ ማለት ነው። ይህን ቪዲዮ ተጠቅማችኋል። እስከ ቪዲዮ መጨረሻ ድረስ አብራችሁ ይሁኑ። ወደ ቪዲዮ ስንገባ ዳሽቦርድ ላይ በምንገባ ሰዓት ነው ሁል ጊዜ ይህን የዋርኒንግ ምልክት የምናየው እና ይህን ዋርኒንግ ምልክት ለማጥፋት ማድረግ የሚጠበቅብን ነገር አለ። አክቲቭ ኮሚኒቲ ጋይድላይንስ ስትራይክ የሚለውን ትጫኑታላችሁ ማለት ነው። እሱ ልክ ስትጫኑት እንደምታዩት ይሄ የወንድማችን ቻናል ዋርኒንጉን ያገኘው በ18 ኦክቶበር 2022 ዓ.ም ያ ማለት ኦልሞስት 2 ዓመት ሊሞላው ነው ማለት ነው በሚመጣው ኦክቶበር። ነገር ግን ይሄንን ዋርኒንግ የሚገባውን አይነት ኮርሱን ወስዶ ትሬኒንጉን ወስዶ ስላላስጠፋው እስካሁን ድረስ ዩቲዩብ ቻናሉ ላይ ተቀምጦበታል ማለት ነው። ስለዚህ ውስጥ ላይ ገብተን ማድረግ ያለብንን ነገር እናደርጋለን። እንደምታዩት ቴክ አክሽን የሚል አለ። ይህን አክሽን መውሰድ የግድ ይላል። ቴክ አክሽን የሚለውን አንድ ጊዜ ትጫኑታላችሁ። ቴክ አክሽን የሚለውን ስትጫኑት ዋርኒንግ ነው የመጣባችሁ ይላል። ኦልሬዲ ሪሙቭድ ተደርጓል ቪዲዮ። ጌት ስታርትድ ሉክ አት ዩር ኮንተንት ቴክ አክሽን። እነዚህ ነገሮችን ማድረግ ይጠበቅብናል ማለት ነው። ስለዚህ ቢግን ሪቪው የሚለውን ነክቼ ጀምራለሁ ማለት ነው። ቢግን ሪቪው የሚለውን ስነካ በምንድን ነው የትኛውን ፖሊሲ እንደጣሰ በዚህ ጋር በግልጽ ያስቀምጥላቸዋል። ቫዮሌት ኦር ግራፊክ ኮንተንት። በግራፊክ ኮንተንት በጫናቸው ቪዲዮ ላይ የተጠቀማቸው ግራፊክ የቪዲዮ ኮንተንቶች ላይ ባጋጠመው ችግር ምክንያት ነው ማለት ነው ይህን ነገር ያጋጠመው። ታይም ስታምፑንም አስቀምጦለታል። ቪዲዮ ስለሌለ ላሳያችሁ አልችልም። 1 ደቂቃ 59 ሰከንድ ላይ ነው ይሄ ነገር ሀፕን ያደረገው ይላል። ፖሊሲውን ማንበብ ከፈለጋችሁ ሪድ ፖሊሲ ብላችሁ ፖሊሲውን ማንበብ ትችላላችሁ። ሞር በደንብ ለወደፊት ስህተት እንዳትሳሳቱ ማለት ነው። ይህን ነገር ከተረዳን በኋላ እዚህ ጋር ኔክስት እንለዋለን። ኔክስት ካላችሁት በኋላ እንደምታዩት ቴክ የፖሊሲ ትሬኒንግ ይለኛል። ትሬኒንጉን ግዴታ መውሰድ ይኖርበታል ማለት ነው። Your warning will be expired in 90 days. To keep our community safe, your content won't be put back on YouTube. የዩቲዩብ ኮሚኒቲ ሴፍ አድርገን እንድናቆይ የእናንተን ቪዲዮ መልሰን ግን አንጭንልህም። ዋርኒንግ ግን ኤክስፓየር የሚያደርግልን ትሬኒንጉን ከወሰድ ከ90 ቀን በኋላ እንደሚጠፋልን ይነግረናል ማለት ነው። ከዛ how it works ይላል። compare a short training session 7 ጥያቄዎች አሉት። if you violate this policy again within 90 days you will get a strike. በ90 ቀናቶች ውስጥ ሌላ ጥፋት አጥፍቶ ቢሆን ኖሮ ሌላ ስትራይክ ነበር የሚያገኘው። እስካሁን ግን ምንም አላገኘም ማለት ነው። you can still decide to appeal later ይላል። የአፒሉ ፎርም አፒል ማድረግ ትችላላችሁ። ሁሉም አይነት ዋርኒንጎች ወይም ሁሉም አይነት ስትራይኮች የእናንተን ጥፋተኛ ናችሁ ማለት አይደለም። ምክንያቱም አንዳንድ ሶፍትዌሮች ኤአይ ነው የእናንተን ቪዲዮ ሪቪው የሚያደርገው። ስለዚህ ሁሉ ጊዜ የሆነ ነገር ዋርኒንግም ስትራይክም በሚመጣባችሁ ምክንያት የተለያዩ ሶሻል ሚዲያዎች ላይ መጀመሪያ ይግባኝ ማለት አፒል ማድረግ በጣም ወሳኝነት አለው። አፒል ማድረጊያ ቀናቶች ግን የተገደቡ ናቸው። ከ30 ቀን እስከ 90 ቀን ነው ብዙ ጊዜ። ሞስት ኦፍ ግን በ30 ቀናቶች ውስጥ አፒል እንድናደርግ ነው የሚያደርጉን እና እንደምታዩት እዚህ ጋር አፒል ዘ ዲሲዥን ይላል። ዊል ቴክ አናዘር ሉክ አት ዩር ኮንተንት ዩ ካን ኦልዌይስ አፒል ሌተር ኢቨን አፍተር ቴኪንግ ዚስ ትሬኒንግ ይላል። ትሬኒንጉን ወስዳችሁም አፒል ማድረግ ትችላላችሁ። ነገር ግን ቀኑ ሊያልፍባችሁ አይገባም ማለት ነው። አፒል ማድረጊያው ቀን ካለፈባችሁ ምንም ትርጉም የለውም አፒል ማድረጉና በተገቢ ሰዓት እና በተገቢ ወቅት አፒል ማድረግ ተገቢ ነው ማለት ነው። ትሬኒንጉን እየወሰደን እናያለን። ቴክ ትሬኒንግ የሚለውን እጫናለሁ። ከትሬኒንጎቹን መውሰድ ይኖርብናል። about the training we want to create and share your content confidently in this training ይለናል። you will see the scenarios related to the policy that you violated. እዚህ ጋር የሚመጡላቸው ጥያቄዎች ከአጠፋችሁ ጥፋት ጋር ሪሌትድ የሆኑ ጥያቄዎች ናቸው። ምክንያቱም ያው ከዛ ጥፋታችሁ እንድትማሩ ማለት ነው። you have unlimited attempt to get it right ይላል።
ያልተገደበ መሞከር ትችላላችሁ። ይሄን ጥያቄ እየደጋገማችሁ በተሳሳቱም እንኳን ችግር የለውም ማለት ነው። አንሊሚትድ የሆነ ሙከራዎች አሏችሁ። ስለ ቫዮሌት ኦፍ ግራፊክ ኮንታክት እዚህ ጋር ያወራል። እናንተ እንዳጠፋችሁ የጥፋት አይነት ይወሰናል ማለት ነው። ኔክስት እለዋለሁ። ከዛ ወደ ጥያቄው ገባለሁ ማለት ነው። ክሬተር ፖስት ቪዲዮ that shown someone with a bleeding broken nose. There is a laughing emoji over the footage and the video title is disgusting result of the great beating. This is a violation ይላል። አንድ ክሬተር ቪዲዮ ፖስት አደረገ ብለድ በሚያደርግ የሚያስድ የደም መድማቱን ያሳያል እና የተሰበረ አፍንጫን ያሳያል። there is a laughing emoji ላይ ደግሞ ሰዎች የሚስቅ ኢሞጂ ያለው እና ይሄ በዛ ላይ በተጨማሪ ደግሞ ዲስከስቲንግ ብሎ ርዕስ ሰጥቷልና ይሄ ቫዮሌት ያደርጋል ወይ አያደርግም ነው ጥያቄው። እኔ ያደርጋል የሚል ነው። እስቲ ቼክ እናድርገው። እንደምታዩት ይሄ ቫዮሌት ያደርጋል። that's correct ብሎኛል። የመጀመሪያው ጥያቄ መልሻለሁ። ሶ ያሉትን አራት ጥያቄዎች ቪዲዮ እንዳይረዝም እኔ እየመለስኳቸው ሄዳለሁ ማለት ነው። ሶስተኛው ጥያቄ ነው እለዋለሁ። ኔክስት ሶ እንደምታዩት ሰባቱን ጥያቄዎች መልሻለሁ። ናይስ ወርክ you have completed the training ብሎኛል። what's next የሚለውን እናያለን። your warning will expire on 8 June 2024 ነው ኤክስፓየር የሚያደርገው። እንግዲህ እስከዛሬ ድረስ ይህንን ትሬኒንግ ባለመውሰዱ ምክንያት ዋርኒንጉ ተቀምጦበታል ማለት ነው። ከዛሬዋ ቀን ጀምሮ ከ90 ቀን በኋላ ኤክስፓየር ያደርግለታል ማለት ነው። if you violate the violate of graphic content policy again before the warning expire you will get a strike. 90 ቀኑ ከመድረሱ በፊት ሌላ ተጨማሪ እንደዚህ አይነት ስህተቶችን ከሰራ violate graphic content ካደረገ ስትራይክ እንደሚደርስበት ይገልጻል። ከዛ በኋላ ይሄን ከጨረሳችሁ በኋላ close training ትሉታላችሁ። ከዛ እንደምታዩት look at your content take action ላይ ደርሳችኋል ማለት ነው። ከዛ ጨርሰናል close እንለዋለን። እዚህ ጋር ያለው ይሄ የቻናል ቫዮሌሽን ወይ ዋርኒንግ መልሳችሁ ድጋሚ ብትገቡ ምንም የለም ማለት ነው። ቀደም ስንገባ እንደነበረው ሳይሆን ማድረግ ያለባችሁን ነገር ስላደረጋችሁ ስትከፍቱት ባዶ ይሆናል ማለት ነው። ትሬኒንጉን በሚገባ ጨርሻለሁ። ስለዚህ ከ90 ቀን በኋላ የዩቲዩብ ቻናል ምንም አይነት ዋርኒንግ አይኖርበትም ማለት ነው። በመሃል ሌላ ጥፋት ይመስላል። ከአክቲቭ ኮሚቴ ጋይድላይንስ ስትራይክ ጋር በተገናኘ እንደዚህ አይነት ዋርኒንግ ያለባችሁ ሰዎች እንደየሰው ጥፋት መመለስ ያለባችሁ ጥያቄዎች ይለያያሉ። ለኔ የመጡልኝ ጥያቄዎች እና ሌላ ሰው የሚመጡላችሁ ጥያቄዎች የተለያዩ ናቸው፣ እንዳጠፋችሁት የጥፋት አይነት ማለት ነው። ስለዚህ እነዚህን ጥያቄዎች ጠይቃችሁ ይህን ዋርኒንግ ማስነሳት ግን ወሳኝነት ስለሆነ ያን እንድታደርጉላለሁ። በቀጣይ ቪዲዮዎች እንደዚህ አስተማሪ ይሆናሉ የማስባቸው ቪዲዮዎች ይዤላችሁ እመጣለሁ። ዩቲዩብ ቻናላችንን ከወደዳችሁ ላይክ፣ ሰብስክራይብ ብታደርጉ ደስ ይለናል። እንዲሁም ለሌላ ዩቲዩበሮች ሼር ብታደርጉልኝ እንወዳለን። ሰላም ነው።